ሌላ ደግሞ አንድ የምናየው ኦር የምናስተውለው ነገር አለ ቀደም ዲቴይልድ ወደ ሆነው ዲዛይን እንመለስና እዚህ ቪው ላይ የምናያቸው ይሄንኛው ሜጀር ታስክ ነው ብለናል ይሄ ዲተርሚኔሽን እነዚህ ሰብ ታስኮች ናቸው በቀይ የተመለከቱት ደግሞ ክሪቲካል ፓዝ ላይ ያሉ ታስኮች ናቸው ብለናል ነገር ግን እንደምናስተውላት ነገር እዚች ጋር በዲያመንድ የተሰየመች ታስክ አለች እነዚህ ምን ይባላሉ ማይልስቶንስ ይባላሉ ማይልስቶንሶች ሁለት አይነት ናቸው አንደኛ የሥራ ቀንን የማይፈጁብን በዜሮ ቀን የሚጠናቀቁ ግን ለኢንፎርሜሽን እዛ ላይ መቀመጥ ያለባቸው ሌላኛው ደግሞ ከኛ ፕሮጀክት የማይጠበቅ ከሌላ የምናገኛቸው እኛ ፕሮጀክት ላይ መታየት የሌለባቸው ነገር ግን አሁንም ለእይታችን ፕሮጀክት ለቪው ማለት ፕሮጀክታችንን ለመቆጣጠር እንዲያመች የት ጋር እንደሚገቡ እንድናቅ የሚረዱ ታስኮች ናቸው ወንም ሪፕሬዘንቴሽን የታስክ ሪፕሬዘንቴሽን ነው በባህር አመልክተናል ሰብ ታስኮችን በእንደዚህ አይነት ደግሞ ለየት ባለ ባሪያ መለከት ነው ደግሞ ሜጀር ታስኮችን ነው እነዚህ ደግሞ በክሪቲካል ፓዝ ላይ ያሉትን እንደዚህ ስናመለክት ማይልስቶንሶችን ደግሞ በእንደዚህ አይነት ማመልከት እንችላለን አሁን ወደኛ ፕሮጀክት እንሄድና እንዴት ማይልስቶንስ ክሬት ማድረግ እንችላለን ፎር ኢንስታንስ አንድ የራሳችን የሆነ የማይልስቶንስ ኤግዛምፕል እንስራ ለምሳሌ አንድ ምሳሌ እኛ ኦሬዲ እዚህ ዲዛይን ፌዛችን ውስጥ አርኪቴክቸራል ዲዛይን ስትራክቸራል ዲዛይን የመሳሰሉትን አሳይን አድርገን እንደ አንድ ታስክ እንደ የራሳቸው እንደቻሉ ታስኮች ወስደናል ነገር ግን አንድ ታስክ እዚህ ጋር እንጨምርና ኒው ታስክ ብዬ ከሳኒታሪ በታች ልውሰደው ከዛ በኋላ ሪቪው ባይ አን ኤክስተርናል ኮንሰልታንት የሚል አንድ ታስክ እንደገና ደግሞ ሌላ ታስክ እዚህ ስር እንፍጠርና ራይት ክሊክ እዚህ ጋር መጥቼ ራይት ክሊክ ኒው ታስክ አሁንም ከዚህ ስር ሙቭ ላድርጋት then revising the BOQ እነዚህ እንግዲህ ሃይፖቴቲካል የሆኑ ታስኮች ናቸው ነገር ግን የፈለኳቸው ለምንድነው ሁለት አይነት የታስክ አፈጣጠር የማይልስቶንስ አፈጣጠር ሁለት አይነት ማይልስቶንስ ስላሉ ነው እና ለዛ ነው ሁለት ሃይፖቴቲካል የሆኑ ታስኮች ይፈጠሩት መጀመሪያ revising the BOQ እቺን እንደ ማይልስቶንስ ለማድረግ ምንድነው ይሄ revising BOQ የሚለው ታስክ ጊዜ አይፈጅብንም እንበል ስለዚህ 0 days ብናረገው ኢንተር ብንለው ማይልስቶንስ እንደ ኢንፎርሜሽን አስቀመጥ ነው እንጂ ያ ታስክ የኛን ጊዜ የፕሮጀክታችንን ጊዜ አይወስነው እንደማለት ነው ስለዚህ አውቶማቲካሊ 0 days በማረጋችን ያንን ታስክ ማይልስቶንስ አረግ ነው ሌላ ደግሞ ሪቪው ኦኬ እቺን ኤዲት ላድርጋት ሪቪው ባይ አን ኤክስተርናል ለማለት ነበር ባይ አሁን ይሄንን ካስተካከልን በኋላ ስፔሊንጉን ቀኑን እንሰይምለት ለምሳሌ አንድ ሳምንት ይፈጃል እንበል ራሱ 4 ቀን ይፈጃል እንበል ቀደም የሰራነው revising the BOQ በ0 days በማድረጋችን አውቶማቲካሊ ማይልስቶን ሆኗል ነገር ግን ይሄም ማይልስቶን ነው በእኛ ፕሮጀክት ላይ ለውጥ አያመጣም ወይንም እኛን የሚመለከት ሳይሆን ሌላ ኤክስተርናል ኮንሰልታንት የሚሰራው ነገር ነው ግን ፕሮጀክታችን ጋር
ቦታው የት ጋር እንደሆነ ታይሙ የት ጋር እንደሆነ ማሳየትም ስላለብን ምን ያህል ዱሬሽን ማሳየት እንደሚፈልግ ማሳየት ስላለብን ብቻ ፕሮጀክታችን ላይ ጨመር ነው ብለን ነገር ግን እንደ ማይልስቶንስ እንጠቀመው ብንል እሱ ላይ ክሊክ እናደርግና ከዛ ታስክ ኢንፎርሜሽን ይሄንን ታስክን መርጠውና ወደ ታስክ ኢንፎርሜሽን ክሊክ እናደርጋለን ኦር ራይት ክሊክ አድርገን እዚህ ጋር ታስክ ኢንፎርሜሽን የሚለውን ካመጣን በኋላ አድቫንስድ የሚለው ላይ እዚህ ጋር ሪሶርስስ ወዘተርፈ የሚለው አሉ አድቫንስድ የሚለውን ክሊክ